ሰላም የበራስ ዩብ ተከታታዮች እንዴት ናችሁ? እኔ በጣም ደና ነኝ። የናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ለየት ያለ ግሩም የፍቅር ታሪክ ይሻለው እንደ ላይክ በማድረግ ጀምሩ። ነባሮቹን አመሰግናለሁ አዲስ ሆናችሁ Subscribe በማድረግና የደውል ምልክቷን በመጫን የስከዛሪዎቹንም ዩሪፍቶቹንም እንድትከታተሉ ጋብዛለሁ። ሰላም ፍቅር ጤና በያላችሁበት ይሁን ወደ ታሪኩ እንለፍ። የሚወዳትን ባለቤቱን በሞት የነጠቀውን ተራራ የደረምሱ ጃሽራት ማንጂ በመላ ህንድ በአፍቃሪነቱና በጽናት ተምሳሌትነቱ ስሙን አይቷል እንደ አውሮፓያን አጣጠር ጥር 14 1929 በህንድ ጌላር በተባለች መንደር ያደገው ጃሽራት ማንጂ ፋሊጉኒ ዴቪ ከተባለች የመንደሩ ቆንጆ ጋር ትዳር መሰረተ በቀን ስራና በእርሻ የሚተዳደረው ዳሽራት ማንጂ ለባለቤቱ ፋሊኩኒ ዴቪ የነበረው ፍቅር ወደር አልነበረውም እንደ ነፍሱ ይወዳታል እሷም ቤቱን ለማስተዳደር አብዛኛውን ጊዜውን በስራ የሚያሳልፈውን ባሏን በመንከባከብ ፍቅሯን ትገልጽለታለች ታዲያ ጥንዶቹ ዳሽራት እንጂ ና ዴቪ የሚኖሩበትን መንደር ከሌላው መንደር የለየ ግዙፍ ተራራ አለ ጥንዶቹን ጨምሮ የመንደሩ ኗሪዎች ወደ ሌላው መንደር ለመሄድ ይህንን ለደህንነት አስጊ ሆነ ተራራን ወጥቶ መውረድ ግድ ይላችኋል አዛውንቶች ሴቶች ና ህጻናት ወደ ሌላኛው መንደር ለመሄድ ይህንን ተራራ ሲወጡና ሲወርዱ በርካታ ጉዳት ደርሷል በመኪና በጭራሽ የማይታሰብ ነው የዳሽራት ማንጂ ባለቤት ፋሊጉኒ ዴቪ ነፍሰ ጥሩ ነች ባለቤቷ ዳሽራት ማንጂ አዲስ ልጁን ለመቀበል በጉጉት መጠበቅ ጀመራ ነፍሰ ጡር ሚስቱ ይበልጥ አሳሳቸው በአካባቢው ሆስፒታልም ሆነ ጤና ጣቢያ ባለመኖሩ ወልዳ እስከምትገላገል ሀሳብ ሰቅሱ ያዘው ታዲያ ነፍሰ ጡር ሚስቱ ፋሊጉኒ እርግዝናዋም ገፍቶ የሚሰራበት ቦታ ለእሱ ምግብና ውሃ ለማድረስ ተራራውን ወታ ቁልቁል ትወርድ ነበር እናም በአንዲት ክፉ ቀን ፋሊጎኒ ለባሏ ማንጂ ምሳ ስንቂዛ ተራራውን ወታ በመውረድ ላይ ያለች ድንገት አንሸራትታትና እስከነ ስንቋ ቁልቁለቱን መንከባለል ትጀምራለች ታች ላይ ስታርፍ ራሱ አንስታ ነበር ይህንን የተመለከተ አንድ የመንደሩ ሰው በፍጥነት ለባለቤቷ ማንጂ ሄዶ ነገረው ማንጂ ሲሮጥ መጣ ከተራራው ላይ ተንሸራት የወደቀችው ፋሊጉኒ ራሱ አንስታ ደም እየፈስሳት አገኛት በእርግጥም ትተነፍስ ነበር ነገር ግን በአካባቢው ሆስፒታል የሚባል ስለሌለና ና ውጪ በብዙ ኪሎ ሜትሮች ርቀት ላይ ወደሚገኘው ክሊኒክ ለመውሰድ ተራራማ አካባቢ ለጉዞ ባለመመቸቱ ፋሊጉኔ በቅፉ ላይ ህይወቱ አለፈ በዚህም ዳሽራት ማንጂ ሐሰኑ የሚቋቋሙ አልነበረም ፍላጉኔ ትዝቱ አንትታ ላትመለስ ሄደች በዚህም ማንጂ በሕይወቱ እጅግ ያቆሰለውን ሀዘን አሳለፈ ከሐሰኑ ሲጽናና የጓነት በሚመስል መልኩ የባለቤቱን ሁን የቀማውን ተራራ ሊያፈርስ ተነሳ በወቅቱ ይህ ከሞኝነት አለዛም የአይምሮ ጤና መጓደል እንደ ገጠመው የሚያስቆጥረው ነበር ማንጂ አንዲት መዶሻውን ይዞ ተነሳ ተራራውንም ማለማለ ና መንገድ ለመስራት ስራውን ጀመረ የመንደሩ ተጎች። እንደችል ቁጠሩት ተራራን ለመክፈል የቂል ስራ ከሚሞክር ይልቅ ገቢ የሚያስገኝ ስራ በመስራት የረባ ምግብ መመገብ ያለበት መሆኑን ሊመክሩት ሞከሩ ማንቺ ግን የባለቤቱን ሞት የሚያስታውሰውን ይህንን ተራራ በመሰንጠቅ የአክፎ አጋጣሚ በሌሎቹ አካባቢው ነዋሪዎች ላይ እንዳይደርስ ስራውን ቀጠለ በአንዲት መዶሻ ተራራን ያህል ነገር ሁለት ቦታ ለመክፈል መነሳት የእውነትም ሞኝነት የሚመስል ነገር ነበረው ማንቺ ግን ስራውን ጀመረው ተራራውን መቦርቦር እንደጀመረ ከስራው አድካሚነት በፊት መሰናክል የገጠመው ከገዛ አባቱ ነበር አባቱ ማህበራዊ ማህበራዊና ማህበረሰባዊ ተግባራቱን ትቶ ጊዜውን ሁሉ ተራራ ቁፋሩ ላይ በማሳለፉ ለፖሊስ አመልክቶ አሳሰሩት በመንደሩ ተወዳጅ የሆነ ማንጂ ግን ጠበቆቹ ተከራክረውለት ነጻ ወጡት በቀን ገንዘብ ለማግኘት የሚጠቅሙትን ስራዎቹንና እርሻውን ትቶ የግል ፕሮጀክት የሆነውን ተራራውን የመክፈል ጥረቱን በቀንና በሌሊት ቀጠላ ድንጋያማ በሆነው ተራራ ላይ እሳት እያነደደና የጋሌ የተራራ አካል ላይ ውሃ በማርከፍከፍ ሲሰነጣጠቅለት በመዶሻ እያፈራረሰ ስራውን ቀጠላ በዚህ መሀል ግን አካባቢው ላይ አንድ ያልታሰበ ነገር ተከሰተ ይኸውም ድርቅ ነበር በድርቁ ምክንያት ማንጂ ከነቤት ቤተሰቡ ወደ ሌላ ቦታ ተዛወራ ነገር ግን ካለበት እየተመላለሰ ተራራውን መቦርቦሩን ቀጠላ የማንጂ ተግባር የመንደሯ ነዋሪዎች እንዳሉት የሞኝ ባይሆንም ስራው ግን ቀላል አልነበረም ምክንያቱም ማንጂ ስራው በአመትም በአምስት በ አምስት ዓመትም አላለቀለትም እንደ አውሮፓያን ህግ አስራ ላይ ተራራውን ማፍረስ የጀምረው ዳሽራት ማንጂ ከ ሁለት አመታት በኋላ አስራ ላይ ስራውን አጠናቀቀ መንደሮቹ መሀል ላይ ተከምሮ መለየትን የፈጠረው ተራራ በማንጂ ቀጫጭን እጆች ሁለት ቦታ ተከፈለ ተራራው ተከፍሎ በማንጂ የተሰራው መንገድም መቶ ዘጠኝ ሜትር ዘጠኝ ሜትር ስፋት አለው ከዚህ በፊት የአካባቢው ነዋሪዎች ወደሚቀጥለው መንደር ለመድረስ በግራ 56 ኪሎ ሜትሮችን ይጓዙ የነበረ ሲሆን አሁን ወደ 16 ኪሎ ሜትር አጥሮላቸዋል ዳሽራት ማንጂ ያንን መንገድ ከሰራ በኋላ የመንደሩ ነዋሪዎች ሙሉ ለሙሉ በሚያስብል ደረጃ ከስጋት ነጻ ወጥቷል ከማንጂ መንገድ በፊት የአካባቢው ሰዎች በተራራው ምክንያት መኪና ያቃችሁም ነበር ለማንቺ ምስጋና ይግባና አሁን በተከፈለው ተራራ መሀል ቢፈልጉ በግር ቢፈልጉ በመኪና መጓዝ ይችላሉ አሁን የታመመ ሰው ቢኖር በመኪናም ሆነ በተገኘው መጓጓዣ ሆስፒታል መሄድ ይችላል ማንቺ በባለቤቱ ሞት ቁጭት የሰራውና ሀሁለት ዓመታትን የወሰደበት መንገድ በህንድ ዝነኛ አደረገው የተራራው ሰው በሚል ርዕስ ግለ ታሪክ ተሰነደለት ቢዩቱ ላይ የሚያጠነጥኑ ፊልሞችም ተሰርተውለታል ከነ ልጆቹ በከፋ ውስጥ ለሚኖረው ማንጂ የክልሉ መንግስት አምስት ሄክታር መሬት በሽልማት ስጦታ አበረከተለት ማንጂ ግን እኔም ልጆች የሚቅርብንና እዚህ መሬት ላይ ለመንደሩ ነዋሪዎች ሆስፒታል ቢገነባላቸው ደስ ይለኛል ሲል ሀሳብ አቀረበ የገዛ ቤተሰቡ በከፍተኛ ድነት ውስጥ እያለ ቦታውን መልሶ ለአካባቢው ነዋሪ ለሆስፒታል መስሪያነት መስጠቱ ሌላ መነጋገር ይሆናም የንድ መንግስትም ቦታው ላይ በማንጂ የሚጠራ ሆስፒታል እንደሚሰራ ቃል እና ዛሬ የልጅ ልጆቹ ከድነት ጋር መታገላቸውን ቢቀጥሉም ስማቸው ግን በመላው ህንድ የጽናት ተምሳሌ ተደርጎ ይጠራል ባንቺ ለባለቤቱ ያለውን ፍቅር ለመግለጽ ተራራውን ሁለት ቦታ ክፍሏል የእሱ ብቸኛ ዓላማ በሕይወት ለሌለችው ባለቤቱ ፋሊኩኒ ዴቪ ያለውን ፍቅር መግለጽና የመንደሩን ሰዎች እንደ እሱ የሚወዱትን ሰው እንዳያጡ የሕክምና አገልግሎት እንዲያገኙ ማድረግ ነበር ያንንም አሳክቷል ማንቺ መንገዱን ለመስራት በ22ት ዓመታት ውስጥ መ29ሺ ስምንት ቶን የድንጋይ አፈር አፍርሷል በዓላም ዳሽራት ማንጂ በ207 በአሞት ከረጢት ካንሰር በ73 ዓመቱ ከዚህ ዓለም ተለየ የዚህ ታሪክ ጸሐፊ እንዳሰፈረው በሕይወታችን ውስጥ በየቀኑ እንቅፋቶች ያጋጥሙናል ምናልባት ተራሮችን በአንድ ቀን አንሰብር ይሆናል ለገባነው ቃልና ባለን ቁርጠኝነት ግን በየቀኑ ትንሽ ትንሽ ነገር ከሰራን ተጠራቅሞ ነገ ትልቅ የሚውን ለውጥ መፍጠር እንደሚቻል ከማንጂ እንማራለን ብሏል